جئز انترتينمنت. Hey, yes, you. እንደምንሽ? ባለፈው ኮስታይ ኮሄዳለች ከብዬ ነው አለሽ? አይ አባራይ ነው አባራይ መከራይና ሳይይታ እንደው ሰው ጥሩ ሰው እንደው ዘላለም እኔ ሰው ቤት እንተራት እንደው ሰው መከራ ሰው ይያርቶ አይታ ነው ድንግል ማርያም ትክክል ምን ሆነ ነው? ምን አርጋሽ ነው? ይቀርማ? እሺ ምን ሆናችሁ ነው? ጋሽ ይምላ አላጠፋም። ያ ጋራ ድናቱ አንድ ናት ለበረገዳው ነው የገባኝ። ይጂ ጃውን ውጪ። አረ ወንጪ ወጪ ይብላ ይርሱ። እኔ ሲዳምሽን ትጉዳለ መስብልታሽ። ይጂ ይጂ ይብላ ይርሱ። ምን ድነው አኒ? ላውስ ከተነ ነገር አለ። ላውስ ታወራለሁ። በተነጋገርነው መሰረት እንዲከፈልሽ አድርጋለሁ። እናንተ እዛ ቤቱ ስግልገቡ ባህሪያችሁና ማንነታችሁ ይቀየራል። አሁን ነገርሻለሁ። እሺ እዚህ ማደሪያ የለኝም። ራስሽን ቻይ። እንዴት ዋልክ? እንደምንልሽ እናቴ። ሰላም ነሽ? ደህና ነኝ። ቤት ሰራተኛ ፈልገሽ ነው? አይ እሺ፣ ለሆቴል የሚሆን አሪፍ ሴት አለችኝ ወይስ ለክክ ቤት?
አይደለም ስራ ፈልጌ ነው ስራ ፈልጌ በሆቴል ማኔጅመንት ወይንም በአካውንት የተመረቅሽበታል የለኝም ሰርቲፊኬት የማይጠይቅ ስራ መስራት ይችላል አን 9 ሰዓት ተገብቶ ማታ 4 ሰዓት የሚወጣበት ሆቴል ቤት አለኝ አይ ተማሪ ነኝ ላስተካክልልክና ከትምርቴ ጋር የማይጋጭና ወረቀት የማይጠይቅ የትኛውንም ስራ መስራት ይችላል የቤት ሰራተኛ መሆን ትችያለሽ በሚገባ አንድ ስራ አለኝ ከትምርቴ ጋር ካልተጋጨ ይችላል ወይም ደግሞ መማሪን ከተስማሙበት ይችላል እንግዲህ ሴትዮ አለ ጠይቃትና እምትለን ሰምተን እ እሷ ጋር እንደው እሺ ሰራተኛ ግን የመሰለኝ ታደስ እንዴት ዋልክ? አገኘልኝ? ጥሩ። በደም ትችላለች? ሁሉንም? ታያጆስ? በቃ እንደዛ ከሆነ ቤት ነው ያለው ትኝዛ ትመጣለህ? ምን? ማራለች በልቶሪ ለሶ ፈልግልኝ ቻው ምንድነው አትሆንም ለምን በቃ ለኛ ቤት ምትሆን ሰራተኛ አይደለችም እኮ ስለምትማር አው ምትማር ሰራተኛ አልፈልግም ምንድነው ችግሩ ብትማር ልጆች የሉንም አይደል ሃኒ ምን አለበት ስራውን ስትጨርስ ወደ ትምህርት ቤት ሄዳ ተምራ ህይወቷን ፊውቸሯን ብታሻሽል እነሱ እኮ ትምህርት ቤት የሚሄዱት ሊማሩ አይደለም ወይም ለማወቅ ለመንዘላዘል እንዲመቻቸው ነው እንጂ አንዴ ከደላላው አንዴ ከዘበኛው ጋር እኮ ምን ማለት ነው እኔ በምን አወቅሽ ያወቁትማ ገብቶ በሚወጡ ሰራተኞች በሚያወሩት ወሬ ነው ሁሉም እንዳንቺ መስልሻል ሰራተኛ ከነበረበት ቤት ሲወጣ አንድም የተነፈሱበት ቦታ ስላገኙ አንድም ራሳቸውን ከተጠያቂነት ነፃ ለማውጣት ስለነበሩበት ቤት ያለማቋረጥ ይዘገዝቁታል ያወሩታል ታዲያ ስለ ደንበኞቻችን የተለያየ ሰራተኞች አንድ አይነት ነገር አንድ አይነት ወሬ ካወሩ ያው የደንበኞቻችን ችግር ነገሩ እነት ነው ማለት ነው በጣም ነው የሚገርመው ለማንኛውም ከነ ትምርት የሚቀጥረኝ ሰው ካገኘክ ደውለክ ጥራኝ መጣለሁ ደውልልሻለሁ እዴ ደውልት ምን ልትል ሄሎ እ አሁን እጋነች አለች ይዣት ልምጣ እሺ ይዣት መጣለሁ ይዣት መጣለሁ እሺ እሺ አይገርም ባለቤቱ አለ ማለት ነው ይውልሽ በልብስሽን ቀያይሪ ፌስታልሽንም ተያይዥም ይዘሽ ቶሎ በይ ሂጂ ቶሎ በይ ቶሎ በይ ስራ አገኘው እሰይ የት አገኘሽ ትንሽ ራቅ ይላል ከዚህ እዚያ ከባቢ አይደለም ይሁንና በትራንስፖርት ይጃለሽ ግን ሁሉ ጊዜ ይዛ ነው ምን ያለብኝ በወር አንዴ ብቻ ነው የሚፈቀድልኝ ወደ ቤቴ ለመምጣት ምን አይነት ስራ ነው ሰዎች ጥሩ ሰዎች ናቸው ደላላው እንደነገረኝ ከሆነ በጣም ጥሩ ሰዎች ናቸው ብሎኛል ስራም ብዙ አይበዛብኝም ምክንያቱም ባልና ሚስት ብቻ ናቸው ምን እሰው ቤት በፍጹም አይደረግም አይሆን እናቴ ባክሽ አይሆንም ማርኩሽ የቀረ ይቀራል እንጂ እሰው ቤትማ አሰሪ እናቴ ባክሽ እስቲ ራስሽን ይው እንዴት እንደደከምሽ በፍጹም አይሆንም ባክሽ እናቴ እኔም በየቦታው ከመንከራተት አንድ ቦታ አርፌ ቁጭ ብዬ ትምህርት ልጨርስ። ወይ ምን ነው ልጅ? እኔም ደክሜ አንቺም ደክመሽ መጨረሻ ሰው ቤት አይ ወንም አይደረግ ትንሽ ጊዜ ቆይ
ልጄን ሰው ቤት እናቴ ትንሽ ጊዜ ነው እቺን አመት ብቻ ነው እባክሽ እሺ በይኝ እናቴ ይሄን አመት ብቻ ነው በዚህ ላይ ደግሞ ቦራንዴ ፍቃድ አለኝ ከዛ የመጣው ስሪስ ጉጥላለሁ አብሬሽ ሆናለሁ እባክሽ እናቴ እባክሽ ለምንሽ ይሄን አመት ብቻ ነው ከዛ በኋላ ማንም አይለየንም ሁሌም አብሬሽ ስሪስ ነው ሆኖ እሺ እንግዲህ ምን አረጋለሁ ፈጣሪ እስከፈቀደልሽ ድረስ አቤት እንዴት ነው እንዴት ነው እንዴት ነው የሚችለው ሶስት የነጻነት ቀናቶች ሰሚ ባግባቡ ልንጠቀምበት ነው የሚገባው በሚገባ በቃ መጣሉ ባብሽ ይሉታ ባይ ሳሪዬ አትክልት አምጥቼልሽ ነበር አቤት ምንድን ነው ይሄማ ነዝሽ ምንም ጋሼ በደንብ እንድንከባከብሽ እና የሚያስፈልግሽን ነገር በየሰዓቱ እንዳቀርብልሽ ስላስጠነቀቀኝ ነው እሱ ስላስጠነቀቀሽ እንጂ ባያስጠነቀቅሽ ኖሮስ አረ በጭራሽ ሳሪዬ አንቺን መንከባከብ የሚያስፈልግሽን ነገር ማድረግና ለአንቺ መታዘዝ ግዴታዬ ነው ጥሩ እንደዛ ከሆነ ይዘሽ የመጣሽውን መልሰሽ ስጪው ከዚህ በኋላ ምንም ነገር ሳላዝሽ ይዘሽ እንዳትመጪ እሺ ለምሳ ምን ላዘጋጅልሽ ምንም አያስፈልገኝ ለበኋላ እንድሰራው የምትፈልጊው ነገር አለ ወ ምንም አያስፈልግም አልኳል እንዴ ዲዬ እራስ ላቅርብ እንዴ? አይ ቆይ አረብኝ ትንሽ ልቆይ ደሞም ሳሪ ትምጣ ታሪ አንዳንድ ጊዜ እኔ ሳለው ይጨንቃታል እና አንዳንድ ጓደኞቿ ማግኘት ያስደስታል እና ቀስ ብላ ትጥ በጨዋታ ይዘዋት ነው እውነት ነው ትምህርት እንዴት ነው ስንተኛ ክፍል ነሽ
ጥሩ ነው እግዚአብሔር ይመስገን ያውልሽ ህይወቴ ለትምርትሽ የሚያስፈልጉሽ ነገሮች ካሉ ምንም ሳትጨናነቂ ጠይቂ ኦኬ ጎበዝና ጠንካራ ልጅ መሆን አለብሽ አለበለዚያ እየሰራሽ ስለሆነ አንቺ የምትማሪው ሊከብድሽ ይችላል ስንተኛ ክፍል ነሽ እሺ የት ነው የምትማሪው አዲስ አበባ ዩኒቨርሲቲ አራተኛ ዓመት ሳይኮሎጂ ተማሪ ነኝ ሪሊ ያው ማይ ጋድ በጣም ጎበዝ ልጅ ነሽ አመሰግናለሁ ቤተሰቦችሽ ክፍለ ሀገር ናቸው ኧረ በጭራሽ እዚሁ አዲስ አበባ ነው ተወልጄ ያደኩት ጎበዝና ጀግና እናት አለች ብቸኛ ዘመዴ እሷ ናት ለእኔ ስትል ብዙ ዋጋ ከፍላለች ሰው ቤት እየሰራች ልብስ እያጠበች እንጀራ እየጋገረች ነው ያሳደገች አሁን ደርሼላታለሁ ለዛም ነው ትምህርት ቤት እስክጨርስ ድረስ ሰው ቤት እየሰራው ለመማር ወሰንኩት በጣም ይገርም እህትና ወንድሞች አሉሽ የለኝም እናቴ እኔን እርጉዝ ሆና አባቴ ጠፋው ዘመኗን ሙሉ አንድ ቀን ተመልሶ ይመጣል እያለች በጽናት ለፍቅሯ ታምና ስትጠብቀው ኖራለች በጣም ትገርም እናት ነው ያለች እውነት ነው አመሰግናለሁ ሳሪ የመጣች ሃኒ ሄይ እኔ ፍቅር ሊታምሽ ሙከር በጣም እኮ ናፍቀሽ ነው ሃኒ ናፍቀሽ ነው እኔ ስብትር አቤት ምንድን ነው እራት አዘጋጅቻለሁ አያስፈልግም ሂጅ ልክፍልሽ እሺ ሃሎ ማይ እንዴት አመሸሽ እንዴት አመሸሽ እኔ ልጅ ደህና ነኝ እግዚአብሔር ይመስገን እንዴት ነሽ አንቺ ድምጽሽ ጠፋብኝ እኮ እንዳልደውል ደሞ ስራ ላይ ተወኛለሽ እኮ ብዬ ነው አዎ ስራ ላይ ነበርኩ ምን ስራ ይበዛል እንዴ ብዙ ስራ የለም ያው ወደ መተኛዬ ስገባ አልደውልሽ ብዬ ነው እንዴት ነሽ አንቺ ምግብ በደንብ እየበላሽ ነው መድኃኒትሽን እየወሰድሽ ነው አይዞሽ እኔ ምንም አልሆንም እኔ ልጄን አንዷን ልጄን አንቺን የአይኔን ብሌን አስመርቄ ድሬ የልጆች አይቼ ነው ገና ብዙ ቆያለሁ አይዞሽ አታስቢ እኔ ልጅ ግን አንቺ ስራም የበዛብሽ ከሆነ ትምህርትሽ እንችላ እንዳትይ ነገር ያለው እሺ እናቴ ራስሽን ጠብቂልኝ እሺ እሺ እኔ ልጅ ደህና ድሪልኝ እናቴ ሰላም እሺ ደና ደሪልኝ ደውልሻለሁ እሺ እናቴ እሺ አቤት ማን ነው ሃይ ህይወት ደና መስሽ ደና ነኝ እንደምን ነሽ ስልክ ይዘሽ ስለነበር እንዳላቋርጥሽ ብዬ ነው እስከ ጨርሼ እየጠበኩሽ ነበር ይሄ ያግዝሻል አሪፍ መጻፍ ወይ በጣም አመሰግናለሁ ዳንኤል ለአንዳንድ ነገሮች ለማስፈልጉሽ ነገሮች መልሰሽ እሺ ዳንኤል በጣም ነው ማመሰግነው እግዚአብሔር ያክብርልኝ ይሄ ለኔ በጣም ትልቅ ነገር ነው ሳሪ ያንቺን በጣም አመሰግናለሁ እውነት እግዚአብሔር ይስጥልኝ ቡረቃሽ ግን ይመጻፍ አይመስልም ቡረቃሽ ግን ይመጻፍ አይመስልም በይ በርቺ በቃ እሺ ህይወት እንግባህን እንፍቅ አንተ እኮ የሰራተኛ ባህሪ ስላልገባ ነው አሁን በቃ እሱን ተይው አልነፈኩሽ አሁን በጣም ናፍቀሽኝ
የዳኒ ነው ቀንዳ ታልሽ እንዴ ይሄን የምሰለ ጭማሪ ማስጨርሽ እዚህ ደውይለታልሽ እሺ ከዛስ ምን ከዛስ አለ ሁለተኛ ፊት እንዳይስጣት አስጠነቀቅኩታ ደሞ እንደሌሎቹ ተነሳና ዳኒ እኮ መልካም ሰው ነው እሷ ናት እንጂ ብላም ትበለኝ አይ ነው እኔ ምልሽ ወንዶች እኮ ምን አድርገው ማይታመኑ ወንዶች ይሁን እንዴ ወይ በስማ አንቺ ምን አደረገሽ ያሱን ታቀይለ ለሰራተኞች ምንም የሚያዝና ነገር እኔ ዳህናት ነች ያሳደገችኝ ችግርና አረሳም ምንም የሚለው ተረተረት እንጂ እሱ ዲዛይን ነገር ሆነ አይነካከው ባክሽን ወንዶችን አላምናቸው ለሆነ ሰው አጉል ትሪትመንት ካረጉ የሆነ ነገር ፈልጓል ማለት ነው ወይራ ይሆን ያሱን ታቀይለ ለሆነ ለንቱ የሚያዝው ነገር አለ እንጂ አቃለው ግን ያ መጣጣር ደግ ነው በሚለው ነው ሆሆ ምን ነው? አንቺ ወዷት ይሆን እንዴ? እንደዛ ማሰብ ነው የሚሻል። ሄ ጄማ ምን ቅሬ ማስወጣት? ለምን ደሞ ድሳቀልሽ? እንደፈለኩ ስለምጋለብሽ። ሂጂ ወደ ፍቅሬ። ምንም ነገር አቅጄ ሳይሳካል ይቀርታ ያቅ ፈጠን ብለሽ ሄደሽ ሳቱን ያቅሹ ጋሺ ምሳ በልተህ ከጨረስክ ህይወት ከተል ትችላለህ ህይወት አቤት ጋሺ ባለፈው ምን አልኩሽ እኔ እንጃ ምን አልኩኝ ይሄን ጋሺ ማለትሽን ታይ አላልኩሽ እውነት ነው ብለኛ ዳኒ ወይም ዳንኤል ወይ ኦኬ እንደትልኩን እሺ ኦኬ እሺ ዳኒ እሺ ሳራ መጣች እንዴ መጣክ ሃኒ እንዴት ዋልክ አይቀርም ምሳ ደበላ ብዬ ስደውልሽ ስልክሽን አጣንሽ ቤት ሆኛለሽ ብዬ መጣሁ የለሽ ሩቦስ ለነፈር ይቀርቡን በላው አጠፋው ፍሩትም በላክ ያሪ ፍሩት ነው ሳምበስ ናይስ ተመጭታለች ማለት ነው በጣም አሪፍ ልጅ ነው ሲሪየስሊ ዛሬ ተካራና ኮስ ትብቷም ሊያልቅ ስለሆነ እኛ ገዛም ያስፈልጋት ይመስላል አንቺስ እኔ አልወደድኳት ሃኒ አንቺስ ያልኩሽ ሁሉሽ እንዴት ነበር ለማለት ነው ለማንኛውም ለምን አንደችል በቃ እንደዚህ ዝም ብዬ ሳያት ነው ተላዋት የሆነች ሌባና ውሸታም ነው መስለኝ ምን አይተሽ ባል ምንም እና ሃኒ ታዲያ ምንም ሳታይ ሳታውቂ ኃጢአት አይሆንብሽ በቃ ዝም ብዬ መጥላት አልችልም ሰው እንዴ ከመሬት ተነስቶ ሰው ይታል ቢ ሎጂካል ስሜታ ያቶኝ እንዴ ባታዩ ነው እንጂ እንዲህም አይነት ሰው አግኝተሽ አታውቂም ሳሬ ቁጭ ወይ ናምሳ ትኩስ እንዲሆንሽ ቢያማምቀዋለሁ አስመሳይ እንደምን ዋልክ ልዘጋ ስለ ነው የመጡት ክርስቲያን ነው በቃ ሁሉን ነገር አጠቃላ የምትችል ያበሻውንም የፈረንጁንም ሁሉን ነገር ሰርታ ምታቀርብ ወይስ ለተለማማጀውንች እንዴት ነው አይደለም
እርሶንም ቤተክርስቲያን ይዛ ምትሄድ ግድ የለም እኔ አሁን የመጣሁ ልጅ ልጠይቀ ነው ደሙስ እስከ ስንት ላርግሉት አንድ ልጅን አንተ አስቀጥራታል አንተ እሱን ያስቀጥረኝ ስላለችኝ ህይወት የተስፋ የተባለል ተማሪ ህይወት እሷማ 15 ጥሩ ናት እናን ደባ እንዴት ናቸው ሰዎቹ ንገረኝ እስኪ የዋህናት ሁሉን ጥሩ ነው ቆንጆ ነው ይሄ ነው ነው የምትለው እንጂ አንድ መጥፎ ነው የምትለው ነገር የለም አወኳት እሷንማ ጥሩ ብትሆን ነው ከሴትዮዋ ጋር አይቆየችው እንዴት ሴትዮዋ ሁሉን ነገር እያረገችላት አብሮ በሰላም እየኖሩ ነው ያሉት በቃ ይሄን ልጠይቀ ነው ልጄ እናልባት ልጄ ታውቃለህ መቼም የእናትን ነገር እና ልጄ መጥፎ ቦታ ወድቃ እንዳይሆን ብዬ ልጠይቀ ነው ምን ችግር የለም ምንም ችግር የለም ሄደሽ መፈጠሽ ሆን እስኪ እንስማው ወይ ጓደኛ ወይ እንዳይደብርሽ በቃ መቼ ቢካረክሻል መኪና እንዳትይዥ እንደዚህ ማልታውሽ ወተን ዘና ፈታ እንልበታል እሺ ጓደኛ መጣሁ ተቀበልኩ በቃ ዝም አልኩልሻለሁ አይ ጓደኛ በጣም እኮ ነው ምታሳዝኝ በቃ እንደፈለገሱ ነው የሚያዞርሽ አይደል ዳኒ ግን ወንድ ነው የፈለገውን አርጎ እንደፈለገ ያሳምንሻል ያው ታቂለ ለትምርት ያለውን አመለካከት መማር አለባት ልናገዛት ይገባል አንቺ ምንተንም ወንድ መሆነን ልናበረታታት ይገባል ይያለኝ እንዴት ብዬ ውጪ ልበላት ባይሆን አረጋግጬ ሶጣታለሁ ብዬ ነው ዝም ያልኩት አይ ጥሩ ይልክ ለነሳና ልጅ ቆንጆ ትንሽ አስጨንቂው ደሞ መኪና ላይሽ እኔ ማድርስሽ አረ ምንም ችግር የለውም እኔ አድርሳታለሁ እኮ ፊሽም አለ እሺ ውጤቶች በጣም አሪፍ ናቸው ፎር ሹር ምን አግሪሽ ከተማሪዎች ሁሉ ሰቃይ ሆነሽ ዋንጫውን ታነሻለሽ አመሰግናለሁ ዳኒ መቼም እንደዚህ ያገስከኝ አሪፍ ውጤት ካላመጣው ችግር አለ ማለት ነው ሳስበው ሳስበው አንቺ ነሽ እኔን የምታግዢ አንተ እስከዛሬ ደብቀ ሆኖ ያለኝ ነው ሰለም ነው ደግሞ ይደሽ ይሉታ ነይ እኔ ምን አድርጌ አግዛለሁ እኔ ምንሽ መቼ ነው የሚሄደው ሃሎ ፍቅር Hello. Hello. በእውነት ወጣን ብትም ማለት እንደማመን መሰለሽ? Next week here. አይ ጥሩ ዳኒ ስልኩ ሰላም አይደለም? ሰላም ራት ላንጠል ነው አራብኝ እሺ ወይ ጂል ከመጣል እሱ ያረጋጋል በቃ ልይ ቆንጆ ሳርጊ ምን ነው
بقى اتليست كو بيناجر يشالال زمتاو انديت اندميچنق اي نو سوما دمو ليلي كان نبركو انداتيو وي هوستار وي لقسو نبركو امبير ادرا يالو بقى بورساي نكبي كاتش شويني كموتا كشادوسش اترساش بالمتجر ادون اش تشاو شي تشاو ما تشوف باي. هلا هلا ساري. هاي داني. سلام ليلي. ساري لكم. نبركن سوق سرا نبري. سامون دمو عند سمت جمرالو بي بقى بتام بزي نبركن. هون كو غادنچي غا سمتا سلكو انطلان هيدتولو. اي ترو اوكي. اي دمو ماكينا لازيتشوم سكي تشيك ارغا بنات. ني ما سلكو مال لا طفام لني دبل كل. امسغنالو بتام. ساري تادلالچ. انتني مساله بالالات. بلدنا در. مش هو يعني ده يا ليلي زمرت على المستشفى اللي نبركو نو بغزي اني متاشوا دم سمچي سوطا كمكنا ستور جايوش لما ندولك لي تلك شي ما انت جاي له هيوتي دمو نيكست ويك اكزامز لالات سواني يستنوا ወይ ግን አንተ ከመቼ ጀምሮ ነው ሷ ማስጠናት ያንተ ኃላፊነት ይሆነው? ትንሽ ግን ቅርባቹ መስመር ይዘለላል መሰለህ? ሀበሻ ሲተርት ሌባናት ልጇና ታምን ይላል። ዳንኤል ደናነ? አዎ። እንዳመጣለም ትፈልገው ነገር አለ? የለም አትጨነቅ። ይቅርታ ግን ቅድም ሳላስጠናሽ ግን በመጀመሪያው መሰረት ባሳዩሽ መሰረት መስራት ትቻለሽ። ይቀረውን ደግሞ ነገ አስረዳሽ። ችግር የለውም ለኔ። አንተ ለራስ ተረጋጋ። አንዳንድ ጊዜ በህይወታችን ውስጥ ከባድ የሚመስሉ ነገሮች አልፈው ስናያቸው ለዚህ ነው እንደዚህ ሆንኩት ያስብለናል። ነገር ይላቀን ነው። Thank you.
Seriously, bunnas gozguzak yetatapicha wale. Hai, samonun hiwete qanin indet yasamerechilign indona antayike. Anchi bukon kinfa onish no inji. Kinfa patoni noro. Tene misal bunnana korsa metishin. Jebena nasim kestar. Inde? Sun ma anchi adrekshu muslin. Aneni ላንዳን ነገር ይሁን ሸርብ ለበሰጠህን ብር ይገዛውት ሳሪ አጠፋው እንዴ? It's okay. ቀኔን ለኔ አሪፍ አድርገሽልኛል። መልካም ቀን. Thank you. ህይወቴ ሃኒ. መልካም ቀን. ደህና ዋል. እሺ ዳኒ ደህና ዋል. ሳሪ ቁጭ በይ ቁጭ ላምጣልሽ. ስሚኛልሽ? ይሄን ቀደም ቀደም ማለትሽ ነው ቆይ ይሄን ጉዝጓዝሽ ነው እዛ አይለመድሽበት ይሄ እኔ ቤት ነው የቤቴ ህግ ደግሞ ማውጣው እኔ እንጂ አንቺ አይደለሽም አሁን ባስቶክ ላይ እንኳን ተሸሰሰብኝና እቃሽን እንዲዘሽ ነይ ስንት ብር ነው ያለሽ የምን ብር የሰራሽበት ካለኝ ይልቅ ያለብኝ ይበልጣል አንቺም ባለቤትሽም ለኔ መልካም ሰዎች ናችሁ ጥሩ ምንም የለኝም ብለሽ መታሰቢ ከሆነ አሁን እቃሽን እጄ ነው ከቤቴ ውልቅ በይ ምን አጥፍቼ ነው ማለት የሰራሁትን ስተት ንገርኝና ላስተካክል የማይስተካከል ጥፋት ነው ያጠፋሽ አሁን መነጋገር አለብን ቃሽነሽ ነው ውጭ እሺ ترفي بك ترفي بك انا سدره لكامو ليتمش سميتو درسوان براتو جيتي تجينا ترفيزالي فوسفرس تشالو سوزشي شكرس تشوت كويه كويه تربي ምንድን ነው ፌስታሉ? አትናገሪም እንዴ? ወደ ቤት ይሄድ ነው ዳኒ። ወደ ቤት? ሃሎ? እንዴት ዋልክ? እስኪ እባክህ እንደና ሰራተኛ ፈልግልኝ። ሁሉንም ነገር ጥንቅቅ አድርጋ ምትሰራ። ለዚህ ምን ኮና ያስፈልግ? ለምን ያስፈልግ? ቆይ አንቺ ልጠይቅሽ ለምንድን ነው ያባረርሽ? ማባረስ ለፈለኩ ይሄ የኔ ቤት ነው በዛ ላይ ስርዓት የሚላጥ ወይ የሚላጥ ውሸት ውሸት ሃ ሳራ ውሸት አምነች ይያልከኝ ነው የምትናገሪ ሁሉ አንድም እውነት የለበትም ኦኬ ይሄ ደግሞ ልቦናሽ በደንብ ያቋል ልንገርሽ ከዚህ በኋላ ህይወት የኔ ኃላፊነት ነው በፍጹም አታባረረት ሪሊ yes i'm telling you ትምርቱ አለ ትጨርስ የቀራት ጥቂት ጊዜ ነው እሱን እስከ ትጨርስ ድረስ እዚህ ቤት ቆያለሽ ኦኬ ጨርሻለሁ አንቺ ደግሞ ሰማያለሽ ከእንግዲህ በኋላ ከኔ ፈቃድ ውጪ ከዚህ ቤትና ከዚህ ግቢ እንዳትወጪ ቀጥ ወደ ፍልሽ አውቃሽ እንደሽ እንጂ አንተ ገርም ያለሽ ይዛን ጆሮ ፍልሽ ስፒሽ ባውስ ስፒሽ ባውስ ስፒሽ ባውስ ስፒሽ ባውስ ስፒሽ ባውስ
እና በአደባባይ ባለመብትነቴን ተደራደረበት ነው እንዴ? ዳኒ በህይወቴ እንደዚህ ሲሆን አይቼው አላውቅም። ስሜት ላይ ነው። ስለም ስሜት ነው የምታወራው? አንዳንዴ ስሜትሽ ከልክ በላይ ሲያልፍ ምን እንደምታደርጊ አጠቂ። የገባኝ ነገር ለራስሽ ብታስቢ ነው የሚሻልሽ። ዳኒ ይበት ስላምጣል እንዴ? አይ ምሳ አቅርብ ሳን ነው ብለው ትዩቲ ቲንክ እሺ። እንደዛ ከሆነ አትክልት ጂል ልምጣ። አትክልት አሪፍ ነው። እሺ ኦ አዘጋጅተሽ ነው? አዎ አሪፍ። ቃል ላይ በጣም ይቅርታ ህይወቲ፣ ስሜቴ ጥሩ ስላልነበረ ለዛ ነው። ይቅርታ መጠየቅ የለብህም። በተቃራኒ እኔ አንተ ማመስገን አለብኝ፣ ምክንያቱም ስራዬ መልሰልኛል። ቆይ ግን ምን አይነት ልጅ ነሽ? ለስቲ እዚህ ጋር ቁጭ መጠየቅሽ ጥያቄዎች አሉ። ነይ እሺ። ቆይ ይቀየላ አይደል? ቆይ ግን ማን ነው ልክ? ከማና ከማ? ከኔና ከሳር። መጀመሪያ ምንድነው ልክ ማለት? ልክ ለሁሉም የተለያየ ነው። ለምሳሌ ያንተ ልክ ለሱ አስተስ ሊሆን ይችላል፣ የሷ ልክ ደግሞ ላንተ አስተስ ሊሆን ይችላል። እንደኔ ግን ጉዳዩን ወደሚያስማማው አንግል አምጥቶ ማየት ለመስማማት እሱ ልክ ይመስለኛል። ቆይ ግን እሺ ዛሬ ማን ነው ልክ? ሁለታችሁ ሁለታችንም ልክ ከሆነ ታዲያ እንዴት ነው መግባባት ያቃተው? እንዳልኩክ ሁለታችሁም በየራሳችሁ ልክ የነበራችሁት። ትዳር ሲሆን ደግሞ የኔ የራሴ የግል የሚባል ነገር የለም። የኛ ያው ለማሰብ መሞከር ነው። እሺ ስለጠየከኝ ለምሳሌ ዛሬ ነኝ። አንተ የራስን ሐሳብ አድርገክ እች ልጅ እንደታችን ልናያት ይገባል፣ የማስተማር ግዴታ አለብን ብለክ ኤግዛክትሊ መልሰክ ዘይ መጥክ ያለሷ ፍቃድ አስገባኝ። ምን እንደተሰማት ለምን እንዳደረገች እንኳን አልጠየካትም። አየክ የራስን ልክ ብቻ ማድረግ ማለት ይሄ ነው። አንዳንድ ጊዜ ምን ይፈጠራል መሰለክ? ሰዎችን በጣም ስትወዳቸው ያንተ ብቻ እንደሆነ ትፈልጋለህ። እንኳን እንዲያናግሯቸው እንዲያውብክ አትፈቅድም። ሙሉ ትኩረታቸውን መሳብ ትፈልጋለህ። እኔ ይህንን ቅናት ብዬ ስሙ ማሳነስ አልፈልግም። ለፍቅራቸው ያላቸውን የበዛ ስስት ወይም ደግሞ እንዳያጡት ስጋት ከልክ በላይ ማፍቀር ቢይረዳሉ። አስብ እስቲ ሳራ በዚህ መጠን አንተን ከወደደች ያንተ የበዛ መልካምነት አይረብሻትም ብለህ ታስባለህ? አየህ ሚስቴ ስለምትወደኝ ነው እንደዚህ የተሰማት ብለህ ካሰብክ ትጠነቀቅላታለህ። ደግሞ ማትቀየማት። የሚገርም እይታ ነው። እና ይቅርታ መጠየቅ የለባትም ትላለህ? በሚገባ ተስማምቻለሁ። አመሰግናለሁ ዳንዬ፣ ሀሳቤን ስለምትሰማኝ ሰምተክ ደግሞ ችላ ብለክ ስለማትተው በጣም አመሰግናለሁ። ህይወትዬ፣ የምትይኝ ሁሉም ይጠቅመኝ እኔ ነው። በጣም ከልቤ አመሰግንሻለሁ። አሁን ያለችበት ሂጅ ላምጣት። ሲደብራት ከጓደኞቿ ጋር የምታመሽበት ቤት አለ። መልካም ይቅናክ። ታንክ ዩ። Thank you.
ሄሎ ዳኒ ዴታ ምሽ አለን ፌቨር ምስክ እስካሁን አልገባችሁም? ኦ ኦኬ አይ ቀደም ደውሎ ጓደኞቼ ግን ሚኖታን ኤምፕሎይ ነበር ምናልባት ከነሱ ጋር መሰለች እንግዲህ ያልደውለችልኝም ለኔ እሺ ዳኒ እሺ እሺ ቻ በዚህ በእጅሽ በያዝሽ ወይ ጸሎት መጻፍ ምልልሻለሁ እሷ መቼም ልኮን አታቅም ልትሆንምም አትችልም ምንድን ነው ኮዳንያው እንደ እኔ የነበርኩልክ ልክ የነበርኩት እኔ አንድ ነገር ብቻ ልክ አልነበርኩ አንድ ነገር ብቻ ልክ አልነበርኩ እሱም እሷን ባጓት ወይኔ እባክህ እባክህ ዳኒ ይበቃል እባክህ እሺ እሺ ዳኒ ወይኔ ወይኔ ምንድን ነው የተሳሳትኩት በጣም ምንድን ነው የበደልኩት እባክህ ዳኒ እንዲያቱን እባክህ ለምንክ ይሄ ዳኒ ወይኔ ከፋዩት ይገፋኝ ምንድነው ከው ወይኔ እሺ ተረጋጋ በቃ እሺ ዳኒ እባክህ እባክህ እሺ እሺ በቃ እባክህ ወይኔ ወይኔ ቢል ዳኒ የባክክ ለምን ይቀፍኝ እቲ ድምቂ እቲ ድምቂ ወይ እሺ ባክ በቃ ዳኒ የባክ ዳኒ አንተ ጠንካራና ብትለክ ነው አቃት በቀላሉ ጀሰጥ ዳኒ ባክክ አንተ ጠንካራና ብርቱ ነህ እንጂ በቀላሉ ጀሰጥም እባክህ እንዳትሉ ህይወት
ሂዊ ዛሬ ቁርስም ቡናም ተዘልያል። Thank you, Beauty. Beauty. What are you doing? What do you mean? Ishi. What? Why don't you want to go to the house? Ishi. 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 ወስኛለሁ ውሳኔ አሪፍ የሚሆነው ከፍል ላይ ፍትክ ያለውን ከባድና አላህ ጨራሽ ነገር በድል መወጣት ስለችለው ፍቺ ለመፈጸም ወስኛለሁ። ፍቺ ሰነፎች ምርጫ ነው። እስከማውቀው ድረስ ደግሞ አንተ ሰነፍ አይደለህ፣ ጀግና ነህ እንጂ። ደከመኝ ሰለቸኝ ትከሻ ይዛል ታቃልሽ አይደለም። ደፈለገች አምሽታ የትም ቆይታ አስተመጣ ከዝምታው ጪ ምለው ነገር አለ። ዝምታ እኮ አለመመቸት ነው ያመለክተው፣ እንደውም በተቃራኒ መስማማት ነው የሚያመለክተው። አቅፉስ እኮ ነበረች። አንተም ሮጠክ መተክ ነው አቅፉስ ገባክ። በጣም ከፍቶክ ስለነበር እኔ ደግሞ ትክስሉንኩ መተክ ስሬ ተወሸክ። እኔ ደግሞ ወንድሜ ከፍቶት ሳይው ስላላችሁኝ አቀፍ ያጽናናውት። አስበዋል እን ከሩቅ ለሚያይሰው ምን ይመስላል? እነታውም እናቀው ለእናንተ ብቻ ነው። የጉዳዩን ባለቤት ካልጠየቀው ማወቅ አይችልም። እሺ ሌላውን ሁሉ ተይ። እንደባል እንኳን እኮ አታስብኝ። መጽሐፍ ቅዱስ ምንድን ነው የሚለው? ሴት ልጅ ለባሏ ትገዛ። ወንዶችስ ባሎች ምን አድርጉ ተባላችሁ? እሱን ሳታነበው ካለፍከው ነው ልንገርክ። ሚስቶቻችሁን ክርስቶስ ቤተክርስቲያን እንደወደዳት ውደዷት ጠብቋትም ተብላችኋል። ክርስቶስ ቤተክርስቲያን በዘላለማዊ ፍቅር ነው የወደዳት። አንተስ? ልጅ እኔ ትግስት ያልኳል ይወት በጣም በቃ ትግስት ያልኳል። ትግስት ያልክ? ትግስት ላይ ሳይሆን ደግሞ ፍቅር ላይ ነው መስራት ያለብን። እንዳልከው ፍቅርክ የእውነት ከሆነ ትግስት ያልክ። ለምሳሌ ልጅክ ቢያጠፋ አጠለው ትቆጣዋለህ፣ ትመክረዋለህ፣ ታስተምረዋለህ እንጂ አትተው። ምክንያቱም ፍቅርክ የእውነት ስለሆነ ነው። ግን ቆዩት መጽሐፍ ቅዱስ በዝሙት ቆሎ ፍቺ ይፈቅዳል። ምን አይነት አባባል አለ መሰለክ? ወርቅ ጭቃ ውስጥ ገባ ተብሎ አይጣልም። አየክ፣ ከጭቃ ውስጥ ጣውተክ መልሰክ ስታጥበው መልሶ ወርቅ ነው። ድጋሜ ታጌጥበታለክ። ሚስትህም እንደዛ ናት። አንቺ ግን ለሁሉም መልሳለሽ። ዳኒ ሚስት ያንተ ኃላፊነት ናት። ምናልባት ይሄን ኃላፊነትን ብትወጣ ኖሮ እሷ እንደዚያ ትሆን ነበር። አየክ፣ መጀመሪያ ራስን ነው ማየት። መጀመሪያ ችግር ብለህ ያሰብከው ነገር ከየት እንደመጣ ማሰብ፣ ከዛ ችግሩ ላይ መወያየት። ችግሩ ከስሩ ይነቀላል። ቤትክም ሰላም፣ አንተም ደስተኛ ትሆናለህ። ኃላፊነትህንም በአግባቡ ትወጣለህ ማለት ነው። ህይወት፣ ቆይ ግን አንቺ ለምንድን ነው ልክ እንደ እኔ ቤት የሚበጠበጠውን ትዳር ሁሉ መፍትሄ ሊያመጣ የሚችል የትዳር አማካሪ ማትል? ሲሪየስሊ መች ይቀራል ብለክ ነው? እኔ ደኒ ሲሪየስሊ ከልቤ በጣም አመሰግንሻለሁ፣ ቤቴን ትዳሬን ስላደረግሽ። እኔም አመሰግናለሁ ደኒ፣ ለእኔ መልካም ሰው ነክ።
ሄሎ ሄይ ዳኒ እንዴት ዋልክ? ሳሪያው ነው ጣጭ ኖ አንቺ ላዋራን ይደወልኩት ሪሊ ቴንክ ዩ ህይወትዬ ተረጋግቼ እንዳስብ ራሴን መልሼ እንዳይ ስላደረግሽኝ በጣም ቴንክ ዩ ህይወትዬ አረ ምንም አይደል ችግር የለም ነገ ደግሞ ማዘር ጋር እንሄዳለን የሚያስፈልጋቸው እንድትነግሪ የኔ እናትካ ሳሪያም አትፈቅድልኝም በጭራሽ አይሆንም በርግጥ እናቴም ባት ደስተኛ ሆናለሁ ግን ቀኔስ ድርስ ቤት ይሻለኛል መዳሪት ያልስ ታውሪ ሰምቼሻለሁ ምናልባት የሚያስፈልጋቸው ይሆን ከመዳሪቱ በላይ እኔም ብታይደና ተሆናለች ግን ሳራ በዚህ ሐሳብ አትስማሙ ችግር የለም እኔ ስራ አዝያት ነውላለሁ በፍጹም አይሆንም እንደዋሻት በሆነ አጋጣሚ ካወቀች ትናደድብሃለች ባንተ የተነሳ ለአንድ ቀንም ቢሆን ጸብ መፈጠር የለበትም ስለዚህ ቅርብ በተቻለ አቅም ተሳምናት ሞክር ካላመነችስ ጉዳዩ ከነጭራሽቶ ምክንያቱም ባንተ ህይወት ውስጥ ከሷ የሚበልጥ ምንም ነገር የለም እሺ ዩቲ እሺ ሁሌም ስለምታስተምረኝ ደሞ ቴንክ ዩ ቨሪ ማች አንተም ጆሮ ሰጥተክ ስለምታዳምጠኝ አመሰግናለሁ መልካም ቀን ምን ማለት ነው? ድብልቅልቃቸው ይወጣል ጭራሽ ራስ ሊሊ በደንብ አስቢ ፕላን ቢ ማሰብ አለብሽ ዳኒን እንደዚህ በቀልድ አሳልፍ ያልሰጠው አስቢ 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 ሊሊ አስቢ አስቢ ሊሊ አይደለም በጣም ጭንቆኛል እና ምን ተፈጠረ መስፍን በተደጋጋሚ እየደወለ ካላገኘሽ ያለኝ ነው አገኘው ታዲያ አይ ቅርብኝ ዳኒ ድንገት ቢያቂ ደብሯል እንዴት ያውቃል አገኘውና አብራችሁ ምን እንደማትችሉ ምናምን ነገር ነው ያው እንደው ደወለ አንሽ ነው ደግ አቤት ሳሪ እንዴት ሆንሽ? ዛሬ ምሳ አብረን መብላት እንችላለን? እሺ ቆንጆ ምሳ አዝዤ ተብክሻለሁ ፕሊስ እባክሽ እሺ ቤተልሽ ነው ተዘጋጅ የምን መጨነቅ ነው ተነሽ እሺ አሁን ምንድን ነው የምለው? በቃ ማለት ብቻዬን ማሰብ ፈልጋለሁ ከፍቅረኛ ነፃ ሆኜ ምናምን ምናምን በይው ከሰው ጋር እንዳለሽ በፍጹም እንዳልነግር በህይወቴ ሰው አለ ምናምን እንዳትይ በተለይ ዳኒ ቢደውልሽ እንዳታነሽ እንደማትፈልጊውና እንደጠላሽው ካወቀ መቼ የማይፋታሽ ወንድ ልጅ ጥላለሁ ስቴጅ መከተል ይደ
እሺ በይልኝ የሆነ እንደው ይነክሻለሁ። ሀይ ዳኒ፣ እንዴት ነህ? እንዴ ሳሪ፣ ከፍቅረኛዋ ማለት ከኤክሷ ጋር ናት። በቃ ና ሌላው ታንብላ። ቆይ እናገኛት። አይ ተዋት፣ ወይ ደውልላት። ይኸዋ አታነሳም። በቃ አልኩህ እኮ አንድ ችግር የለም። ሌላው ታንብላ። አጣደፍሻት እኮ አንቺ ከመምጣሽ በፊት ስንቴ እንደደወለች። እኔ ራሴ ጮማ ወሬ ከጓደኛዬ ጋር ናፍቆኛል። እሺ ምን አዲስ ነገር አለ? አንቺ ንገሪኝ እንጂ እኔ ጋር ምን ይኖራል? እኔ ጋር ምን ይኖራል? ምንም የለም። ማለት ምን ማለት አለው? እሺ ዳኒ፣ ማታ ምን አለሽ? ምን ይለኛል? እኔ ማታ አምሽቼ ስገባ እሱ ተኝቷል። እሺ ጠዋት? ጠዋት ደግሞ እኔ ተኝቼ ነበር። በቃ ያው በቃ ምንድን ነው ግራ ገባሽ? በስልክስ እያወራችሁ ነው? ከትላንቷ ጀምሮ ስለተደባበረን እያወራን አይደለም። ያ ማምዣቴን እንደሆነ ለምዶታል። አንቺ ግን ምን ሆነሽ ነው? በሰላም ነው? በሰላም ነው። አይ ዝም ብዬ ነው። ኧረ ምርቃቱን ማለት ነው እንዴ? ዛሬ ቢያንስ ስራት እንብላና በጊዜ ትሄጃለሽ። ዳኒ እኮ በጊዜ ይመጣለሁ ስላለ ነው። ይምጣ። አይሟሟ። ቶሎ ጨርሰን ትሄጃለሽ። እሺ ጎበዝ ጓደኛዬ፣ እኔ ስጦታው ምናምን ገዛዝሽ እመጣለሁ። አንቺ በዚህ ለፊ እና እዛ እንገናኝ። እሺ በቃ ብዙ አላመሽም፣ ቶሎ ነይ። እሺ ደህና ነኝ። አንቺስ? ደህና አይደለሁም። አቤት። ሳራ የለችም እንዴ? ሳራ ያልገባቸው ቁጭ። እኔ እኮ አንተን የመሰለ ዋል ስትወጥ እንኳን ማምሸት አይደለም በደቂቃ መቆየት ራሱ እኮ ከባድ ነው። ቆይ ምን ሊሆን ብላ ነው ደስ የሚያደርጋት? ሊሊ ይጠጥሻል ትንሽ ለድፍረት እንዲሆነኝ የልቤ እንድናገር። ምን ተፈጠረ? ዳኒ ይወድሃል። ሊሊዬ፣ እኔም እወድሻለሁ። ደስ አለ ፍቅር የኔ እንድቱ እንደዛ ነው የምወድ። ሊሊ ይሰክርሻል። አልሰክርኩም። ሲሪየስሊ ይሰክርሻል። አዎ ለፍቅር ሰክር ያለ ሊሊ ከመቼ ወዲህ? ሊሊ እኔ እና አንቺ ማለት እኮ
እህት ጓደኛ ቤተሰብ እንድትል አልልሽ አልልሽ ኖ ምን ያርክሽ ነው ምን ማለትሽ ነው እንዴት ነው ግን እስከዛሬ ድረስ ማለቀ? ሊሊዬ ግን ቆንጆ ቆንጆ ጓደኞችን አታስተውቂ አይደል? I swear to God she's so pretty. Oh. Thank you. Anyways, you take a bite. Oh. በጣም ደስ የሚል ሰው ነው። በጣም ነው የሚወደው። እድሜ ልኩን ሲከታተል የሚኖሩ ያው ስለሚያሳዝነኝ አብሮ ጊዜ ያሳልፋሉ። አንድ ቀን ከወደድኩት ብዬ ነው መቼስ። በጣም ደስ የሚል ሰው ነው። በዛ ላይ ስርዓቱ፣ ግርማ ሞገሱ ምን ሆነሽ ነው ግን? አይ ሀብ ይመጣ ነምልሽ እንዴት ነው ግን መታመው? አይ እንግዲህ እንደ ከተማው ወድ እናቴ ነው የምትመስለው እንደዚህ ነው የምትለው እንዳትልኝ በእናት ታምኛለሽ? ገና ሰዓት ነው የደነገጥኩት። ሊሊ ቸልጅ በቃ ዳሪልኝና የጓደኝነትሽን ዋጋውን አሳይ። አትሆንም። አንተም ታስፈልግህ ማቾር ዶነች የተማረች በጥንካሬ ላይ ጥንካሬ በብርታት ላይ ብርታት የምትሆን መልካም ሴት ነው። በእናትሽ በጣም ደስ ይለኛል። የምሬን እኮ ነው የምልሽ። በቃ ለብዙ ጊዜ ማውቃት ያህል ነው የሚሰማኝ። ምንም እንግድነት አይሰማኝ። አትሆንም አልኩ እኮ። ድሩዬ ድሩ አዳሪ ናት። እኔ ፐርሰናልቷ ስለማይመቸኝ ነው ሁልጊዜ የማላገኛት። ዛሬ ፈጣሪ ልቤን ጭንቅ ጭንቅ አለው። ልጄ ምን ሆነ አይሆን? አኔ አረ በእግዚአብሔር አረ በእግዚአብሔር ያስቀመጥሽበት ጠፍቶ ነው ተረጋግተሽ ፈልጊው። በቃ ማንንም አይወስድ ያስቀመጥሽበት ጠፍቶ ነው። አኔ አረ በእግዚአብሔር ተረጋግተሽ ትፈቅ ተሰማኛለህ? እዚህ ቤት ውስጥ ያለ ነው እኔ አንተና እሷ ነን። እኔም የራሴ ልሰርቃችሁ አንተም ደግሞ አንተ ነህ። ስለዚህ አቤት አቤት ምንድን ነው ግን? ፈጣሪ አደራ ልጄን ጠብቅልኝ። ምን ሆኜ ነው ዛሬ ግን? አቤት እንዴት ታደርገኝ አሁን ጌታዬ? ክፉዋን አታሰማኝ። አንቺ ሌባ የአንገቴን ሀብል የት ነው የደበቅሽው? ሀኒ እንደሱ አይባልም እንደሱ አይባልም። ምን እያልከኝ ነው? አረ
ካህኒ አረበ እግዚአብሔር የሶ ፕራይቬት ፕሮፐርቲ አይነካም። ይሄ ነበር ይቀርሽ አንቺ ወራዳ ሌባ። ሃኒ በቃሽ፣ ሲሪየስሊ በቃሽ፣ ፕሊዝ በቃ በቃሽ። ባይ ያየ ህይወት በፍጹም እንደዚህ አይነት ነገር አታደርግ። እንዲያለ ወራዳ ስራ አትሰራ። ፕሊዝ በቃሽ። ምን ትፈልገ ነው እያየህ? ለምን ምን ለማረፈልከ አታደርግም? ህይወት እንደዚህ ያለ ወራዳ ስራ ሪሊ ይስ ለም ከዚህ ሁሉ ከቤቴ ውጭልኝ አትለኝም? እንዴት ነው ከቤትሽ ውጭ ምልሽ? ሃኒ እንዴት ነው እንደሱ የምታስቢው? ተረጋግኝና ታውኝ። በቃ ታውኝ። የት ነው የምትሄጂው? አረ ተረጋግኝ። አረም ስትረግ ለምን አትሷን አነጋግረው? ሃኒ ፕሊዝ አዋሪ ሳሪ። አረ ሳሪ በእግዚአብሔር አይዞሽ። ነቅቶብኝ ይመስልሻል? በምን ያውቃል? ዝም ብሎ ንቀቱ እንዲያሳይሽ ፈልጎ ነው እንጂ። ለማንኛውም ዛሬ አትሄጂም፣ እዚህ ነው የምታድሪው። ሊጸጸት ይገባዋል። ሲፈልግሽ ሲናፍቅሽ ይደር። ልትወስኝ እንደምችይ ማወቅ አለበት፣ መፍራት አለበት። ደግሞ ነገ ልደቴ ነው። ጸጉራችን እንሰራለን፣ ሞሮኳችን እንገባለን፣ ዘና ፈታ እንላለን። በእናትሽ ከዚህ ስሜት ውጪ ጓደኛዬ። ልክ ነሽ ሊልዬ። እሺ ለማንኛውም ልብሴ ልቀይርና አንድ ቦታ ደርሼ እመጣለሁ። እስክመለስ ግን የትም እንዳትሄጂ። መጣሁ አሁን ነው የምልሽ። በቃ አንተ ተረጋጋ። አሁን እኔ ጋር ናት። እንሂድ ብላት ይደብራታል ብዬ ነው ጥያት የመጣሁት። ዛሬ ተረጋጋና ነገ ትገናኛላችሁ። እሷም ጥፋቷ ገብቷታል። ምን እንዲህ እያደረጋት እንዳለ አላውቅም። ለእኔ ተወው አልኩህ እኮ። ሁሉም ነገር ነው ያስተካክለዋለሁ። ያንተ መልካም ልብ መረዳት አቅቷት ነው። ለማንኛውም እኔ ነገ ልደቴን የማከብረው እናንተ አንድ ለማድረግ ነው። አደራ ልጅቷንም ይዛት ነው። ከዛ ሁሉም ነገር ሰላም ይሆናል። ይዛቸው አቶ ደቡት ትመለሳለሁ። የምትፈልጉት ነገር አለ? ምን ላምጣላችሁ? የኔ ምስኪን እሷ ናት። አይዞሽ። እሺ ሳሪ እኔ ጋ ናት። ያው ሳሪ ትንሽ ስሜታዊ ናት፣ ነገሮችን አታገናዝብም። እንዱ ከውስጧ ምንም ነገር የለም። ሁሉም ነገር ይስተካከላል፣ አታስቢ። ነገ ዳኒ እኔ ጋ ይዞሽ ይመጣል። ይኸው ልብስ ማምጥቼልሻለሁ። ዝንጥ ብላችሁ ነው። አይ እኔ እንኳን ይቅርብኝ። ለምን ሳራ ወደ ቤት እንድትመጣ አትፈልጊም? ኧረ እፈልጋለሁ። እዚሁ ስመጣ ይቅርታ ብጠይቃት ይሻለኛል። እንዴ የምን ይቅርታ ነው? ከእሷ ጋር ሁሉም ነገር አውርተን ጨርሰናል። አይዞሽ ነገር ሁሉም ነገር ይሳካል፣ ትመጣለች። እሺ። እንዴት አይነት ጎበዝ ተማሪ መሰለች። ጎበዝ፣ በዛ ላይ ደግሞ ጸባዩ። የአዲስ አበባ ዩኒቨርሲቲ አራተኛ ዓመት የሳይኮሎጂ ተማሪ እና ሳራ ይሄን እያወቀች ነው የማታበረታታት? ማን ሰምቶን ብለሽ። በጣም ይገርማል። እኔ ሁሉም ነገር አስተካክሏለሁ። ደግሞ እንደዚህ አይነት ጀግና ሴት ሲገኝ ማበረታታት ነው እንጂ። አይዞሽ፣ የምትፈልጊው ነገር ካለ እኔን ጠይቂ እንጂ። ነገ በሰዓታችን እንገናኝ። ልብስሽም ይኸውና፣ አደራሽ። እኔ ምልሽ ብዙ ጠርተሻል እንዴ? ብዙ ሰው አልጠራሁም፣ ግን ያው ከዚህ በኋላ ስለማላከብር እችን ሸብረቅ ደመቅ አድርጌ ላኩራት ብዬ ነው። ደግሞ ሰርፕራይዝ አለሽ።
የም ሰርፕራይዝ እሱ ሲደርስ ታይዋለሽ። ምን ያልክሽ ነው? ምንም ዳንኤል ህይወቴ ቀኑ ሙሉ በአንድ ጉዳይ ስንከራከር ነው እንዴ? እባክህ ዳንኤል ይቅርብኝ፣ እኔ እዚህ ልጠብቃችሁ እሺ በለኝ እባክህ። አንዴ እመጣለሁ እሺ ብለሽ ቃልሽን ሰጥሻል አይደል? አዎ። ሳራ እንድትመጣም ትፈልጋለሽ? እውነት ነው። በቃ ይጂና አሁን ዝንጥ በይና ሊሊ ያመጣችልሽ ልብስ ሽክ ብለሽ ፕሮቶኮል የሚባል ነገር አለ። ኦኬ? በጭራሽ ዳንኤል፣ ሊሊ ያመጣችሁ ልብስ በጭራሽ ልለብስ አልችልም። ሳሪ ደስ እንድራት አትፈልጊም? እፈልጋለሁ። ሶ ዋት? እባክህ በይ ፕሮቶኮል የሚባል ነገር አለ። ኦኬ? ሳሪን በጣም ናፍቃኛለች። ፕሊስ ቶሎ በይና ይዘናት። እባክህ ዳን። እሺ ብለሻል አይደለም እንዴ? ቃልሽን ሰጥተሽኛል። በቃ ፕሊስ አፍጥኝሽ፣ ቶሎ በይ። እየመሸ እኮ ነው ይወጥ። ቻለ እንጃ ይሱ ብቻ ነው የጠራሁት። አንቺ ወራ ዳይመንድ ረስ በገዛ ቤቴ ማገጥ ሻላ ለሰ ጭራሽ ባደባባይ። አንቺ ምንድን ያምሻ እንዴ? ምንድን ነው ዙባን ነው ጭራሽ ካንተም ብሶ ትናገረኛለህ? በቃሽ። ሰው የመሆን ትርጉሙ ቢገባሽ ጥሩ ነበር። ዝም በይ። የመንደር ልጅ ነኝ። ዝም የምለው አክብሬሽ እንጂ ፈርጅሽ አልነበረ። አዎ የመንደር ልጅ ነኝ። አየር ላይ ተንሳፍፌ ከመወላገድ መሬት ረግጬ መራመድን የሚመርጥ ከክፋት ደግነት፣ ከድንቁርና እውቀትን፣ ከጨለማ ብርሃንን የሚመርጥ የመንደር ልጅ ነኝ። ፈጣሪን አምናለሁ። ሰዎችን አከብራለሁ። የምኖርለትን ዓላማ ጠንቅቄ አውቃለሁ። ሞኝም ማይምም አይደለሁ። ነገርን በብልሃት ማይ እንጂ ዝምታዬ ካልገባሽ ንግግር አይገባሽ። ፈጣሪ ይርዳሽ። አይንሽን ግለጭ። ሰሚልኛሽ? አንቺ ሰማያለሽ? ህዊ አንቺን መሆን ማትፈልገው አቅቷት እንዳይመስልሽ ስለማትፈልግ አንቺ ግን እሷን መሆን መቼም አትችይ። ሪሊ? የስ ይገባሻል። በተደጋጋሚ ስተትሽ ላልፍ ያለው ያንቺ ቤትና ትዳርና ህይወት ለመጠበቅ ስትል አንቺ ልፈታ ስል እንኳን ያተረፈችው ትዳርና ቤቱን እሷ ነች። ለአንቺ ቤት ኑሮ
ለኔና ላንቺ ትዳር እሷ ከሁለታችን በላይ ልፍታለች በተለይ ካንቺ በላይ ልፍታለች ህይወት ሁሌም ልክ ነው ሳሪ አንቺ ገና ህይወት አልገባሽም ምን ማለት እንደሆነ ገና አልገባሽም ሳሪ እኔ ግን በቃኝ በቃኝ ደከመኝ I tried a lot. And she didn't know what to do. She? No, I'm not going to do it. Look at it. Natij. Swat samam. Tuzi negriata lot samanyim. Okay. Dani. Anta miyas feliga. Dani ayin es sono. Miyak. Anta nberim bi miyak sono miyas feliga. Dani ayin fikir lama nyet rajim gizi os lop binyal. Hake Dani. What can I do? ምናሉኝ እናቴ? ባታያት ባትረጃት እንጂ ፈጣሪ እናትም እህትም ሰጥቶሽ ነበር። ልጄ ስለሆነች አይደለም ፈጣሪ ባርኮ ይፈጠራት። አርቆ አሳቢ አስተዋይ ናት። የዋህና ብልህ ልጅ ናት። ሁሉንም ነገር እንዴት ማስኬድ እንዳለባት ታውቃለች። ቦታዋንም ጠንቅቃ ነው የምታውቀው። ምክንያቱም የኔ ልጅ ተሰርታለች። እኔ ካወረስኳት ድህነት በስተቀር ምንም የምታወጭላት ነገር የለም። እሱንም ቢሆን ለመቅረፍ ይሄው በጥረቷ ዳር ደርሳለች። ማማ ሁሉ ነገር ዘግይቶ ነው የገባኝ። ወዳጅና ጥላቴን እንኳን እኮ ይማላ ከንቱ ሰው እኮ ነኝ። አይዞሽ የሱ አዳው ገብስ ነው። ግድ የለም እሷን ለኔ ታያት። ይልቅ ትዳርሽን እንዴት መመለስ እንዳለብሽ በብልሃት አስቢ። ትዳር በብልሃት ነው የሚያዘው በዘዴ ነው የሚያዘው። አይዞሽ ፈጣሪ ስለሚወድሽ ነው ቶሎ ይነቃሽ። አሁንም አይረፍድም። እግዚአብሔር ይርዳኝ ማማ። በጣም ብዙ ነገር ነው የጠፋሁት። አይዞሽ እኔ ልጅ አይዞሽ። እየተመካከርን ሁሉም ነገር ይስተካከላል። ነገ ማምሻሽን ብቅ በይ። እኔም ከልጄ ልምከርበት። እሺ አይዞሽ ልጅ አይዞሽ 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 በርቺ ተንከር ላይ እሺ ህይወትዬ በድዬሻለሁ። ክፉ ምክር እየሰማሁ እኔ ራሴን አልነበርኩ። ባሌም ትቶኝ ሄዷል። ህይወቴም ቤቴም ትዳሬም ሁሉ ነገር ኦና ሆኗል። በማምነው ሰው ተከድቻለሁ። አቃሉ አንቺ ክፉ ሰው አይደለሽ። ቢያንስ ሁሉ ነገር ተረድተሽኝ ቅርታ እንድታረቅልኝ ፈልጋለሁ። ከጣው በኋላ ነው ዘግይቶ ይገባል። ሁሉ ነገር ኦን ሆኖብኛል። ምን ይገትርሻል? ይቅርታ ያለችሽ እኮ ነው። ነይ ተቃቀፉ። በቃ ይቅርታ እሰይ ተመስገን ተመስገን በቃ እሰይ ልጆቼ።
ነ ተመረቀሽ ዳንኤል ቁልፉን አስረከበ እሰይ የቢሮ ቁልፍ ለጠልኝ ነበር ይላል እንኳን ለፋጭ ተረላለሽ ተመስገን ባደይ የመጡ ነው ዘጋጅና ጠባቸው ይየለው ባደይ ይዘት ምን ማታሽ ግቢ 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 ሲመጡ ሲመጡ ባይሆን እንጂ አሁን ምን ማታሽ ግቢ ግቢ ተመስገን ያ ሁሉ አለፈ ያ ሁሉ ጭንቅ አለፈ ተመስገን ለዚህ አበቃ ምስጋና ይግባው ዛሬ ለኛ ቤተሰብ ትልቅ ነው። በህይወታችን ውስጥ የሚፈጠሩ ችግሮች እኛ ሊያጠነክሩ የተሻለ ሰው ሊያደርጉን ነው። አንዲት ሴት አለች ከጥፋት ያረማኝ ራሴን እንደሆነ አድርጋኝ ኑሮዬን ህይወቴን የመለሰችልኝ። ዛሬ እሷን የማመሰግንበት የሷ ቀን ነው። ፈጣሪ ህይወትን ምክንያት አድርጎ ብዙ አስተማረኝ። ዛሬ በህይወቴ በጣም ደስተኛ ነኝ። ለባሌ ሚስት ሆኛለሁ። ህይወት እንዳለችው ምሳሌ 31 ላይ እንዳለችው ልባም ሴት ለመሆን እየታገልኩ ነው። ፈጣሪ በልጅ ይባርከን። ይኸው አራት ወር ሞላኝ። ባሌም በጣም ደስተኛ ነው። በዚህ አጋጣሚ ህይወትንም ባለቤቴንም ሳላመሰግን ማለፍ አልችልም። አምላኬ ስለሆነው እየሆነ ስላለው ወደፊትም ስለሚሆነው አመሰግናለሁ። Entertainment.